የና ጋሽ ፋንቱ ቡድን ወደ ሁለተኛው ዙር ጨዋታ ተሻጋግሯል። አሁን በዚህ በሁለተኛው ዙር ጨዋታ ላይ የሁለተኛው ዙር ጨዋታ አንድ ጨዋታ ነው ያለው። ነጥቦች ማሸነፍ ከቻልን አንድ አንድ ሺህ ብር ይኖረናል ማለት ነው። ስለዚህ ለምሳሌ ያህል ሁለተኛው ዙር ላይ 3 ነጥብ ማግኘት ብንችል 3000 ብር እንይዛለን። ስለዚህ ከነበረን 5000 ብር ጋር 8000 ብር ይዘን ወደ ሶስተኛውና መጨረሻ ዙር ጨዋታ ነው የምንገባው። የሶስተኛውና የመጨረሻው ዙር ጨዋታ አንድ ጨዋታ ብቻ ነው ያለው። ይሄን ጨዋታ ማሸነፍ ከቻልን የነበረን 8000 ብር በእጥፍ ተጨምሮ 16000 ብር። ግልጽ ነው አይደለ? በዚህ ጨዋታ ላይ እያንዳንዶቹ ተጫዋቾቹ ልጆች አዲስ ነፍስ ነው ያላቸው። ስለዚህ መጫወት ይችላሉ እንደልብ ማለት ነው። አዎ ግልጽ ነው። የሁለተኛው ዙር ጨዋታ 6 በዚህ ውድድር ተወዳዳሪ ከጠረጴዛ በታች ወደ ተቀመጠው ቡና መጠጫ ካርቶን ላይ ሲዲዎችን እያነሳ በመጣል መክደን አለበት። በ60 ሰከንዶች ድርጊቱን ማጠናቀቅ አሸናፊ ያደርጋል። ማን ይጫወት ፋዘር? አብይ እኔ ነበርኩኝ። ቴክኒክ እኔ አምስቱን ከመስገበት ሶስቱን እንዳደረኩ ይሄ ነው። ሄድ ትልቅ ኃላፊነት ነው የሰጠ። በጣም ስለዚህ አብይን በጭብጨባ ወደ ሜዳው። ምንም ጥርጥር የለውም። ዘጋጅ ለመጀመር 3 2 ሞራል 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 ይፈልጋል። አርባ አምስት ደቂቃ ይቀራል። አዎ ጥሩ ሙከራ ነበር። አሪፍ ሙከራ። ሰላሳ አምስት ሰከንድ አቢ ወይ ታሪክ ነው ያየሁት። ምንድን ነው ያደረከው? እጄ ተንጠቅጦ ነው ወደዚህ። አአ ደነገጥኩ። ያም የሚወድቅ መሰለኝ የነበረው ተመጣው ራሱ። ስለዚህ በቃ ወደዛ አውቀ አይደል? ያችን የነበረችው አለ ለማጣት ማለት ነው። ያው በጣም እሺ። ስለዚህ የነጋሽ ፋንቱ ቡድን አንድ ነጥብ በመያዝ በዚህ ዙር ላይ 1000 ብር ይዞ ከመጀመሪያው ዙር የነበረውን 5000 ብር ወደ 6000 ብር። እሺ የሶስተኛ ዙር ጨዋታ አንድ ጨዋታ ብቻ ነው ያለው። ስለዚህ ይህን ጨዋታ ማሸነፍ የነበራችሁን ብር በእጥፍ እንዲጨምር ነው የሚያደርገው። ስለዚህ 6000 ብር ይዛችኋል። ይህንን የመጨረሻውን ዙር ጨዋታ ማሸነፍ ከቻላችሁ የ12000 ብር አሸናፊ ነው የምትሆኑት። ስለዚህ አሁን የምትጫወቱት 12000 ብር ለማግኘት ወይም ደግሞ 0 0 ለመሆን ነው። ግልጽ ነው አይደለ? እናርገው ባክ 0 ነው። ሞክ ታደርገው። ዙር ጨዋታ 7 በዚህ ውድድር ተወዳዳሪ የቀረቡለትን 8 ጠረቡለትን 8 ጠርሙሶች ገልብጦ ከደረደረ በኋላ በመጨረሻ ላይ ብርጭቆ ገልብጦ ላዩ ላይ መለኪያ በማስቀመጥ የጠረጴዛ ቴኒስ ኳሱን በተገለበጠው ጠርሙስ ላይ በማድረግ በትንፋሹ ገፍቶ መለኪያ ውስጥ መክተት አለበት። በ60 ሰከንዶች ድርጊቱን ማጠናቀቅ አሸናፊ ያደርጋል። ፋዘር ይሄ እንግዲህ ወሳኝ ጨዋታ ነው። በጣም ቀላሉና ወሳኝ ጨዋታ። አዎ
ስለዚህ ድል ጨብጣችሁ ተወጣ ለፋዘር ሞቅ ያለ ጨብጣችሁ ማን ይጨውት ፋዘር ያ አብይ አዎ አብይ እንግዲህ ፋዘር ትልቅ አደራን የጣለብህ ስለዚህ ታሪክ ሰርተት መለሳለ ብዬ አስባለሁ ችግር የለውም አብይን ሞቅ ባለ ጭብጨባ ወደ ሜዳው እሺ ጨዋታ ለመጀመር ዝግጁ ነህ ለመጀመር ተዘጋጅ ጨዋታ ለመጀመር 3 2 አ ማሚ እየዘፈነች ነው ሰምታታል በሽፋን ምንድነው ያልሽው ማናቶ ማን ይቀራል ማናቶ ማን ይቀራል ማናቶ በጣም ያሳዝናል ግን በጣም ያናድዳል አዎ አዎ ያናድድም ያስደስታል አዎ አይደል በጣም አሪፍ ሙከራ ነበር ያደረከው እንዴ የመጀመሪያ ገብቶ ነው የወጣው እንጂ ገብቷል እንዳሸነፈ በስልጣና ይመጣል ወዴ ማና ማና ቶ ማን ይቀራል ማና ቶ ማን ይቀራል አይ ለማንኛውም የነ ጋሽፓንቱ ቡድን ይሄንን ዙር ማለፍ አልቻለም ስለዚህ ይህ የዛሬው ጨዋታ በዚህ መልኩ ተጠናቋል ማለት ነው ባዶ ለባዶ ወጡ አጥተ ባዶ ለባዶ ወጡ ጋሽፈንቲ ተደረገው ጨዋታ እንዳሸነፍን ቆጥረነዋል ወነት በጣም ከባድ ችሎታ እንዳለን ያሳየንበት ቢኖር ጨዋታ ቢኖር ይሄ መንካን አራን መቼም አልማዛይሌን እዚህ መድረክ ላይ ጋብዞ እንደው ዝም ብሎ መልቀቅ አስነዋሪ ነው በቦክስ እንባባል ግን ታይባል የድሮ አራዶች ትዊስትን ቡጊ ቡጊን የዛሬ ፈራዎች ስንት በስንት ታሪክ ውስጥ ያለፉ ባለሙያዎች ስለሆኑ እስቲ እንደው ባፍታ ጨዋታስም እና በዛሽ ሙዚቃ ትንሽ ብትነቃነቁ ብትወዛወዙ ደስ ይለኛል። ሽኮለን ማውነቱ የዛሬው ዝግጅታችን እንግዲህ የተመለከታችሁት ይግ በጣም ያማረ የተዋበ የደመቀ ነበር አዎ ባዶ ለባዶ ባዶ ለባዶ ለዚህ ደግሞ ምስክሩን የሚሰጠው ተመልካቹ ነው እስቲ በጭብጨባ እስቲ እንዴት እንደነበረ ያው ይሄን ዝግጅት ለማድመቅ እዚህ ቦታ ላይ ጥሪያችንን አክብራችሁ ለተገኛችሁ
በአርቲስቶቹ ስር